ምን ምን? የኔ መሬት ሰይድ አለ? ሰይድ የለም። በሰላም ነው? አዎ በሰላም ነው። ለምን ፈለግሽው? አንቺ ለሰይድ ምን ሆነሽ? እኔ ባለቤቱ ነኝ። አረ ጉድ! ስንተኛ ሚስቱ ደግሞ አንቺ? ይህን ያህል የሚያሳስብሽ አልመሰለኝ። እኔ የመጀመሪያ ሚስቱ ነኝ። በስ እኔን ከፈታኝ በኋላ ሌላ ሚስት አገብቶ ነበር። ምን እንደምታወሪው? ሱመያ ማለትሽ ነው? ከአረቧ በፊት ያለችው ሱመያ ናት። ሱመያ እንደሆነች አውቃታለሁ። አንቺን ግን ማን ልበል? አረብ ማገብቶ ነበር እንዴ? መጀመሪያ እኮ እኔን ያገባው። ምን አይነት ወሬ ነው የምታወሪው? እኔም ማውቀው ሱመያዋንና አረቧን ነው። ጭራሽ በአንቺም ልጅ ወልዷል። እኔም ማውቀው አረቧንና ሱመያን ነው። ይሄ ለጆሮም ይከብዳል። ወደድሽም ጠላሽም ይሄ ሰይድ ልጅ ነው። እኔ ልጄ ያሞታል። እኔ ስራ የለኝም። ሰይድ ልጅ እንዳለው አያውቅም። ይሄ የሩቅያ ልጅ ነው። ሰይድ ልጅ እንደሌለው ስለማያውቅ ማስመርመር ትችያለሽ። እሱ የእሱ ልጅ ነው። ለማንኛውም እኔ ማሳደግ አልቻልኩም። ይህ ልጅ ለሰይድ ስጭልኝ። ስሚ ሴትዮ፣ እኔ ማንንም ልጅ አደራ ተቀባይ አይደለሁም። እሱን ፈልግና ለእሱ ለራሱ ስጭው። ቀጥሎች ከዚህ ቤት ውጭልኝ። እኔ ደውዬ እነግረዋለሁ። ወይኔ አማኒ፣ እንዲህ ጉድ አድርገኝ። ሱመያንም አባሬ የግሌ አደርገዋለሁ ብዬ ያልኩት ሰውዬ ጭራሽ እንዲህ ቁማር ልሰራ ቁማር ልበላ። ወይኔ አማኒ፣ እሰራለሁ አለሁ። ሰላም አለይኩም። ምን ነው ደግሞ ዛሬ የት ልትሄጂ ነው? ባጥሞ ምን አለሽ? ሱቅ ልትሄጂ ነው? ስማ አንተ፣ ልጁስ? ልጁ ተኝቷል። እሺ፣ የማናገር ጉዳይ አለ። ምን ልታናግሪ? ማናት ደግሞ ሩቅያ? ሩቅያ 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 ሩቅያ፣ እሱ አንተን ራስህን ጠይቅ። ምን ሆነሽ? ፊልም ላይ ነሽ? ኦ ማናት ሩቅያ? ሩቅያ የምትባል ሩቅያ? እኔ አላውቅም። ሩቅያ የምትባል ፊልም ላይ የፊልም ርዕስ ነው ወይስ ምንድን ነው? ዛሬ ጠዋት እኮ እቤት ድረስ መጣ። የሰይድ የድሮ ሚስቱ ነኝ ብላ እኮ የሶስት አመት ልጅ ነው ይዛልክ የመጣችሁ። የሰይድ ሚስት ነኝ? አዎ። ሩቅያ? አዎ ሩቅያ። እንዴት ልትመጣ ቻለች? እሷ ሩቅያ ማለት የዛሬ ስንት አራት አመት እሺ የፈቷት የተፋታ ነው ማለት ነው። አየህ አይደል? ውሸት ከመብዛቱ በላይ አፍ ሁላ ተሳሰረ። የዛሬ አራት አመት ለማለት ነው። ቁጥር ሲጠፋብኝ ነው። ምን ሆነሽ ነው አንቺ? ደግሞ የፈትቻታል እና ምን ፈልጋ መጣች? ልጁንስ ከየት አመጣች? እሱን ራስህን ጠይቅ ሰውየው። እኔ አንተ ልጆች እዚህ ቤት ደርዘን እስከሚሆኑ ድረስ አልጠብቅም። እያንዳንዳቸው እያመጡ ልጃቸውን እስከሚጥሉ ድረስ እኔ አማኒ የማንም ልጅ ወኝ አሳዳጊ ወኝ አልቀርም። የኔም ልጅ ቢሆን ራስ ወሰድ። የሴት ልጅ ነው አለች? አዎ። ነይ ነይ ነይ፣ ተረጋጊ። ነይ ነይ። ምንድን እሷ? ቆይ ከኔ መውለዷን አንቺ በምን እርግጠኛ ነሽ? የኔ ልጅ ብቻ አይደለም ሴትዮዋ ሌላም ነገር ነግራኛለች። ምንድን ነው የነገረችሽ? በሌላ ሴት ልጅ እንደወለድክና አንተም እንደማታውቁላ ነግራኛለች። ጭራሽ ሌላ ሴት? አዎ። የአንተ ልጆች እዚህ ቤት ሞልተው እኔ አማኒ ማበድ አልፈልግም። ሌላ ሴት እኔ ከየት አመጣሁኝ? እሱ ራስህን ጠይቅ ሰውየው። ያማቸዋል እንዴ ሴቶቹ? ቆይ በአጠገባቸውም ካለፉ የሴት ልጅ ነው ማለት ጀመሩ እንዴ? እንዴ ሴቶቹ ላ በአጠገባቸው ካለፉ ዝም ብሎ ማርገዝ መውለድ? ራስህን ጠይቅ። አረ በእናትሽ አንቺ እንደዚህ አትሁኝ። አሁን ልጁ የት አለ? ያው እዛው ክፍል ናቸው፣ ሁሉም አንድ ላይ ናቸው። የእኔም ልጅም ትቼ ይልቅ ነው የሚሄደው። ሁሉንም ሰብስባ አሳድግ። አረ አንቺ ምን ሆነሽ? ለማን ጥለሽ ነው ትሄጂ? ወይ እንዴ ላረጋቸው ነው አሳድግ ያለቅም ልጆች ምን ሆነሽ ነው? ምን ሆንክ? ምን ሆንክ? ሀቢቢ ምን ሆንክ? ዝም በል በቃ ዝም በል። እናታውን ትመጣለች። ዝም በይ አንቺ ደግሞ። ምን ሆንሽ? ወይኔ ስቃይ። ምን ሆንሽ አንቺ ደግሞ? ምን ሆንሽ? በቃ ምን ሆንሽ? ይሄ ጡጦ በቃ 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 ምን ነው? በቃ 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 ምን ሆንሽ? በቃ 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 መጣሁልሽ። ብስኩትሽን መጣሁልሽ። ብስኩትሽን መጣሁልሽ። ብስኩትሽን መጣሁልሽ። እንዴት ነበር የሚደረገው?
ላለብስሽ ነው። እሺ በቃ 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 ላለብስሽ ነው። በቃ አትፈራፈሪ፣ ዋትስአፕ፣ ቴሌግራም ሰብስቡና ይህ ማን አንቺ ደግሞ ፌስቡክ አማረሽ በቃ ይሁን ፌስቡክ ነው። ወተቱን ገዝች ወተት ገዝቼላችሁ እስከመጣ ቁጭ በሉ። እሺ ተስማማን? ያው ወታላችሁዋ
ሳበዱኝ። Run. ፖሊስ አይተ ነው? ሹጣ አይተ ነው? አሬ ምን ፖሊስ? ምንድነው ታዲያ? ከፖሊስ ነው የበለጠ ጉድ ነው። ምንድነው ታዲያ? ሴቶቹ እርጉዞቹ እኔ ነው መሰለኝ የሚፈልጉት። እርጉዞቹ ምን ሆነው ታዲያ? እርጉዞቹ በኋላ ልጆቹ ያንተ ናቸው ሊሉኝ ያንተ ናቸው ቢሉኝስ? እንዴት ልጆቹ ሳይመረመሩ ያንተ ሊሆን ይችላል? አረ እባክህ እቤት አራት ልጆች አምጥቶ ጥሎብኝ ሄደው አራቱንም አስመርምሬ ዶክተሩ አለኝ ያንተ ልጆች ናቸው አለኝ። ስለዚህ እነዚህም አሁን ባጠገባቸውም ካለፍኩ የሴር ነው ብሎ ቢመረመሩ የነ ሊሆኑ ይችላሉ። ወይኔ ሴት ያስረጋስክ እንደዛ ከመጥሮት ለአገሩ ብትሮት አገሩን ታስጠራ ነበር። ለዚህ ነው ከከተማ እኔን አወጣህ? አንተ ማን ተከተለኛለ? እንደዛ ሴት ያረጋስክ ከመጥሮት ሴት ያስረጋስክ ስትሮት እንዴት እንደዛ በአገሩ ሴት ያስረጋስ ይሮካ ከተማ እኛን ታወጣለ?